ቆንጆዎች ቆንጅናቸው ሁሉን የሚተካ የመስላቸው ከውቀትና ከተሰጥና ይርቃሉ። ሁሉንም ሰው በመልካቸው የሚማርኩ ስለሚመስላቸውና ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅን እንጂ ቆንጆ ቆመን አትሻ። ቆንጆ ትዳርን እንጂ ቆንጆ ሴትን አትመኝ። የላይ ነገሩ ከንቱና ሐላፊ ነውና በሚፈርስ አካል ኑሮ በሚለዋወጠው መልክ አትደለል። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉ አይሆን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ ወቅ መወደድህን ለመስማት አትጠብቅ። የሰዎችን ያለማወቅ አግዝ። እውቀት ባላወቁት ላይ እንዳትቆራ እንድትፈርድ